ደረጃ ወጣችሁ ወደ ቀኝ ስትጣጣችሁ ሰው ሰራሽ ዋሻ አለ። ውስጥ ለውስጥ ሄዳችሁ አንበሳ ታያላችሁ። ከዋሻው ስትወጡ ደግሞ ወደ ግራ ትጣጣፉና ከፍ ስትሉ የሀገር በቀል እጽዋት እንታያላችሁ። እዚህ ጋር ስትደርሱ ይሄኛው ለቪአይፒ ብቻ ነው። ከውጭ ማን ትሰራላችሁ? እንትን ስብስቦቹ ዙፋን ቤት ያዘ ይመስላል። አይኛው እኛ መጠቀማችን አፕግሬድ ካረጋችሁ ቪአይፒ ከቆረጣችሁ ትችላላችሁ። ለብዙ ሰው ባንዴ ማያስ ስለማይችል ነው። ለዛ ይሆናል ዙፋን ቤት ያጼ ያለ ስላሴ ዙፋን አለ። ግንባር ደረስ ደግሞ ያጼ ሚዚክ ዙፋን አለ። ከዛ ወደ ዩኒቲ ዙ ነው የምትሻገሩት። ካፌና ሬስቶራንቶች አሉ እዚህ ዩኒቲ ዙ። 9 ኤግዚቢቶች አይታችሁ በዛው የክልል እልፍኞች ታዩና ጨረሳችሁ ማለት ነው። በዚህ አስፓልት መታችሁ መውጫ ይኖ ሽንት ቤት እዚህ ውስጥ አለ። አጫጭር ድንጋይና ሳር አይረገጥ። ይሄ እናንተ ነው። እዛችሁ ትሄዳላችሁ። መልካም ጊዜ። ታንክ ዩ። አላውራ እንዴ ፈረስ ከዛ ሆን ይታያል። ከሚልካ አየ ግን ያለፍነው ፓርት የለም። ካሜራ ያነሳል አዛ ስነከው ሁኑን። አረ እንዴት አባቱ እንደሚያምር ና ቦታው ነው እንደዚህ በጣም ነው ማለት
Now that's the thing.